እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን የተወደዳችው የእግዚአብሔር ቤተሰቦች እንደምን ሰንብታችኋል እግዚአብሔር አምላካችን በኛ ላይ ምህረቱም ዛሬ ሳይጎደል በጎፉ የሆነውን ፈቃዱን እንድንማር ዛሬም ይህንን ጊዜ በእድሜያችን ላይ ስለጨመረልን አምላካችንን እግዚአብሔርን እጅግ አድገን እናመሰግናለን በቀደሙት ቀናት ይረዳን ግዘን ያስተምረን የነበረው የእግዚአብሔር መንፈስ ዛሬም ከኛ ጋር ነው ታምራት ኃይሌ ከለንደን ላለፉት ዘጠኝ ቀናት የእግዚአብሔርን ህግ ስናጠና ከእግዚአብሔር ቃል ምን ማለት ነው የሚለውን መንፈሳዊ ትርጉሙን እየተማርን ነበረ ጳውሎስ እንዳለው ህጉ መንፈስ ነው ቃሉ መንፈስ ነው የሚያጸና ኃጢአትነቱ ይታወቅ ዘንድ የተሰጠ ስለሆነ በዘመናችን ለምንኖር አማኞች ደግሞ እንዴት እንመለከተዋለን ህጉንስ እንዴት እናነበዋለን እግዚአብሔር መውደድ ማለት ምን ማለት ነው ባልንጀራንስ እንደ ራስ መውደድ ምን ማለት ነው የሚለውን እንግዲህ ጠና ነው የከረም ነው ዛሬ ቀን አስርን በባልንጀራ ላይ ያለውን ነገር ሁሉ አትመኝ በሚል ርዕስ ስለ ምኞት መጽሐፍ ቅዱሳችን ምን ይላል መፍትሄው ምንድን ነው አለመመኘት እንዴት እንችላለን ሰው ሆነን መመኘት የማይቀር ነገር ነውና የምኞት ክፋቱ ምንድን ነው ክፉ ከሆነ ደግሞ እንደ ኃጢአት የሚቆጠር ከሆነ ደግሞ እንደ መጽሐፍ ቅዱስ አገላለጽ መፍትሄው ምንድን ነው የሚለውን ከመጽሐፍ ቅዱሳችን በሚቀሩን ደቂቃዎች አብረን እንመለከታለን ከዛ በፊት እንደለመድ ነው ጊዜው እግዚአብሔር እኛ የእግዚአብሔር ቃሉ የራሱ ስለሆነ ማስተዋላ ጥበብን እንዲሰጠን ለክብሩ አንገቶቻችንን በያለንበት ዝቃርገን እንጸለይ ምህረትና ቸርነትህ የበዛ የዘላለም አባታችን ቅዱስ እግዚአብሔር እጅግ አርገን እናመሰግናሃለን እንደገና ወደህና ፈቅደህ በእድሜያችን ላይ ይህች እንደ ሰዓት ስለጨመርክልን እናመሰግናሃለን አንተ ቃልህ እንደሚናገረው እጅህን ትዘረጋለ ህይወት ላለ ሁሉ ትመግባለህ እንደሚል ሰው በንጀራ ብቻ እንደማይኖር ከአፍ በሚወጣ ቃል ሁሉ እንጂ እንደሚኖር ቃለ ስለሚናገር ጌታ እግዚአብሔር አባታችን ሆይ ወደንና ፈቅደን በፊትህ ይህንን ያው የሆነውን የሚያነጸውን በሕይወት የሚያኖረውን የሚቀድሰውን ቃል ልንሰማ በፊትህ ቀርበናል የምንኖረው ስለ በላልና ስለ ብቻ አይደለም ገብቶናል ጌታ ሆይ ከቃልህ የተነሳ እንደሆነ ስለዚህም አስተምረን እግዚአብሔር መንፈስ ቅዱስ ሆይ ልጆችሽ ከእኔ የተማሩ ይሆናሉ ተብሎ በቃለ እንደተጻፈ አስተማሪያችን አንተ እንድትሆን እንድትናገረን እንድንሰማ እንድናስተውል ወደ እውነት እንድንደርስ ላላወቁትም ደግሞ የማወቅ ምክንያት እንድንሆን እኛ እንደተማርን ና እንዳወቅን ያላወቁትን ወደ እውነት የምናመጣ ወደ እምነት የምናመጣ ከአንተ ጋር የምናስተዋውቅ እንድንሆን ተማሪዎች እንድንሆን ጌታ ሆይ ከአንተ ዘንድ መማርን እንወዳለን አስተምረን ስለምትናገረን እናመሰግናሃለን ከኔም ከባሪያ ጋር ስለምትሆን በእኔ ውስጥም መንፈስ ስለሚያለፍ ከቃልህ ውጭ የተጻፈን ነገር እንዳልናገር ስለምትረዳኝ አመሰግናሃለውኝ ጌታ ሆይ ይህንን ሁሉ ጸለይን እናመሰግናሃለን ስለሰማን ዘውተርን ስለምትሰማን ተመስገን ይህንን ሁሉ ጠየቅን በጻድቁ ልጅ በጌታ በኢየሱስ ክርስቶስ አሜን ይህንን ቀን አገልግሎታችንን ዘጻት ምዕራፍ 20 ቁጥር 17ን በማንበብ እንጀምራለን ዛሬ አስረኛው ቀን አስረኛውን ትእዛዝ አስረኛውን ቃል አስረኛውን ህግ ነው የምንመለከተው ርዕሳችን አትመኝ በሚል ርዕስ ነው የምናጠናው ምኞት ምንድን ነው ምኞት ክፉ ነው ወይ መልካም ነው ወይ ክፉ ከሆነ ደግሞ መፍትሄው ምንድን ነው የሚለውን ነው ዛሬ እንግዲህ ዳሰሳ የምናደርገው ዘጻት ምዕራፍ 20 ቁጥር 17 የባልንጀራህን ቤት አትመኝ የባልንጀራን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ይላል ይህንን ትእዛዝ በሙሴ በኩል እግዚአብሔር ባልንጀራን እንደ ራስ ውደድ በሚል የፍቅር ግንኙነት ውስጥ እንዳትመኙ ምኞት የክፉ ነገር ሁሉ መጠንሰሻው ስለሆነ ጅማሬው ስለሆነ እንዳትመኙ ምክንያቱም ተፈጥሮ እዚህ የደረሰበት ደረጃ ላይ ለመድረሱ ምክንያት የሆነው መንስኤ የሆነው ምኞት የሚባለው ነገር ነው በዘፍጥረት ምዕራፍ ሶስት ላይ ሄደን ስናነብ ሴቲቱ ቁጥር ስድስት ላይ ሴቲቱ ዛፉ ለመብላት ያማረ እንደሆነ ለአይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች ከዛ ከፍሬ ወሰደች እና በላች ከዛ ለባሏ ሰጠችው ባሏም ከእርሷ ጋር በላ በማለት የዘፍጥረት ጸሐፊ ነግረናል የመጀመሪያውን ጥፋት የመጀመሪያውን ምኞት እች ሴት እግዚአብሔር እንዳዘዘው አዳምን እንዳለው ገነት ያለውን ዛፍ ሁሉ ትበላለ ነገር ግን ክፉንና መልካሙን ከምታሳውቀው ከዚች ዛፍ አንዳች ነገር እንዳትነካብ በበላ ቀን ሞትን ትሞታለ የሚል ትእዛዝ ተሰጥቶት ነበረ ሴቲቱም ቀረበች ያየችው ነገር አማራት የአማራት ነገር ጎመጀችው ያስጎመጃት ነገር ደግሞ ለጥበብና መልካም ለሆነ ነገር እንደሆነ ወሰነች በራሷ ከዛ ወስዳ በላች መብላቷ ሳያንስ ለባሉ አበላችሁ እሱም ደግሞ እሷ እንደበላች ሲያውቅ አብሮ አትበላ ይላል እና የምኞት ጅማሬው መቼ እንደነበረ እንመለከታለን ስለዚህ እግዚአብሔር በሙሴ በኩል እስራኤልን ሊያወር ወዳለው ወደ መልካሚቱ ምድር ከመግባታቸው በፊት ይህንን ትእዛዝ ሰጣቸው እንዳትመኙ ምንድን የማይመኙት የባልንጀራ የሆነውን ነገር ሁሉ መልካም ምኞት እንግዲህ ሰው ስለሆነን የተሻለን ነገር መፈለግ የተሻለን ነገር ለማግኘት መጣር ለዛ መድከብ መጽሐፍ ቅዱስ እንደሚለው በስድስት ቀን ስራን ስራ ተግባርን ሙሉ አድርግ ስለተባለን በመጣጣር እንኖራለን ኑሯችንን ለማስተካከል የተሻለን ነገር ለማግኘት እንለፋለን ይህ ምኞት መልካም ነው ነገር ግን እንደ ህግ እግዚአብሔር የሰጣቸው ትእዛዝ መመሪያ ምንድን ነው የባልንጀራህ የሆነውን ነገር ሁሉ ነው እንዳትመኝ የተባለው በቁጥር 89 ላይ ትላንትና ስንመለከተው እንደነበረ ባልንጀራ ላይ በሐሰት እንዳትመሰክር የሚል ትእዛዝ ተሰጥቷቸው ነበረ ከባልንጀራችን ጋር ያለን ግንኙነት እንደ ምንድን ነው ለሚለው ሐሳብ እስራኤልን በትክክለኛው መንገድ እግዚአብሔር ሲመራ ሳለ ሲጀምር በባልንጀራ ላይ አንዳጅ ክፉ ነገር በማሰብ እንዳትመሰክርበት የክፉ መስካሪ እንዳትሆን ክፉን ጠንሳሽ እንዳትሆን በወንድማማቾች መካከል ጥልን የምትፈጥር እንዳትሆን ሲቀጥል በቁጥር አስር ላይ ደግሞ በህግጋቱ የባልንጀራ የሆነውን ነገር ደግሞ እንዳትመኝ ምን ማለት ነው ሞቲቫችን ምንድን ነው የባልንጀራችን ያለውን ነገር ሁሉ አይተን ምንድን ነው የምንመኘው ጥንስሱ ሀሳባችን ምንድን ነው ባልንጀራ የደረሰበት ቦታ ላይ ለመድረስ እኔም ልጣር እኔም ልልፋ እኔም ልስራ ነው ወይስ እሱ ያለውን ነገር የኔ እንዲሆን እፈልጋሉኝ ስለዚስ ክፉ እናስባለን ክፉ እንመኛለን ባልንጀራችን እንዲወድቅ የእሱ የሆነው ነገር የኛ እንዲሆን እንመኛለን እና በትርጉም ደረጃ መመኘት ማለት ይሄ ቅጥ ያጣ ፍላጎት የባልንጀራችንን ሀብት ንብረት ሚስት ሎሌውን አገልጋዩን ሀብቱን ንብረቱን የእሱ የሆነውን ነገር ሁሉ ቅጥባጣ ፍላጎት የእኛ እንዲሆን መመኘት የእሱ የሆነውን ነገር ለእኔ እንዲሆን እፈልጋለሁ የሚል ምኞት እንደሆነ በትርጉም ደረጃ እናየዋለን በማቴዎስ ምዕራፍ 15 ከቁጥር 18 ጀምሮ እንግዲህ ይህ ምኞት የት ቦታ እንደሚጠነሰስ ቅድም ዘፍጥረት ሔዋን እንዴት አድርጋ እንደታለለች በምዕራፍ 3 ላይ እንዳነበብ ነው ኢየሱስ ክርስቶስ በማቴዎስ ምዕራፍ 15 ከቁጥር 18 ጀምሮ እንደዚህ የሚል ቃል ደግሞ ለአድማጮቹ ሲያስተምር እናያለን ሰውን ምንድን ነው የሚያረግ ሰው ብለው በጠየቁት ጊዜ እንዴት ደቀ መዛሙርቶችህ እጃቸውን ሳይታጠቡ ይበላሉ የአባቶችን ወግ እንዴት ይተላለፋሉ ብለው በጠየቁት ሰዓት ኢየሱስ በቁጥር 18 ላይ በምዕራፍ 15 የማቴዎስ ወንጌል ላይ ከአፍ የሚወጣው ግን ከልብ ይወጣል ሰውንም የሚያረግ ሰው ያ ነው ከልብ ክፉ ሀሳብ መግደል ምንዝርነት ዝሙት መስረቅ በውሸት መመስከር ስድብም ይወጣልና ይሄ ከልባችን ክፉ የሚሆን ነገር የሚወጣው ነው የሰውን ልጅ የሚያረግሰው ሰው ሰውን የሚያረግሰው ሰው እሱ ነው ይላል ምን ማለት ነው የሰውን ልብ ማን ያቀዋል ሁላችንም በአንዱ በአባታችን አዳም በደል ምክንያት በደለኞች ሆነን እንደተገኘን ሞት ለሰው ሁሉ እንደደረሰ ሁላችንም ከእግዚአብሔር ክብር የጎደለን እንዲያው በጸጋው ምክንያት የምንድን ምረ ስለተደረገልን ሕይወት ስለተረፈልን ኢየሱስ ክርስቶስ ከሠራው ስራ የተነሳ የጸደቅነን እንጂ በባሕርያችን የሞተ ሥጋ የማይታዘዝ ሥጋ አመፀኛ የሆነ ስጋና ማንነት ይዘን የምንኖር ነን ከዚህም የተነሳ ልባችን ክፉ ነው በእግዚአብሔር ካልተጠበቀ በሰቀ በእግዚአብሔር ህግና ስርዓት ካልተመራ በስተቀር በእግዚአብሔር መንፈስ ወደ እውነት ለመመራት ቀን ከሌት ካልሞተ በስተቀረ ልባችን ክፉ ነው ይህንን ክፉ የሆነውን ልባችንን የክፋት ሁሉ መጠንሰሻ ቦታ የሆነው ማንነታችንን ነው ኢየሱስ ክርስቶስ የሚያረክሳችሁ ከልባችሁ ተርፎ የሚወጣው ነገር ነው እንጂ ወደ አፋቹ የሚገባ ነገር አይደለም በማለት የልብን ክፋት የልብን አመፀኝነትና አለመታዘዝ ከዚህ ልብ ውስጥ ደግሞ ክፉ ሀሳብ መውጣት ብቻ ሳይሆን ምንዝርነትም መግደልም መስረቅም መዋሸትም መመኘትም ስድብም የሚመሳስሉ ነገሮች በሙሉ ሰውን ሊያረግሱት የሚችሉት ነገሮች በሙሉ ተጠንስሰው የሚወጡበት ቦታ የት እንደሆነ ሲናገርና ሲያስተምር ተመልክተናል ወደ ቆላሲያስ ምዕራፍ 3 ቁጥር አምስት ላይ ጳውሎስ ይህንኑ ነገር በ በአጽንኦት በመስጠት ወይም ደግሞ ከኢየሱስ ክርስቶስ ይህንን ትምህርት በመቀበል እንደገና ለቆላሲያስ ሰዎች በደብዳቤው ጽፎላቸው እንደዚህ በማለት ይህንኑ ትምህርት ሲያስተምራቸው እንመለከታለን ቆላሲያስ ምዕራፍ 3 ቁጥር 5 እንግዲህ በምድር ያሉትን ብሎቶቻችን ሁሉ ግደሉ እነዚህም ዝሙትና እርኩሰት ፍትወትም ክፉ ምኞትም ያውም ጣዖትን ማምለክ የሆነ መጎምጀት ነው በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል ጳውሎስ ያውም ከኢየሱስ ክርስቶስ የተማረውን ትምህርት በማጽናት ከሁለተኛው ትእዛዝ ጋር ያያይዘዋል ክፉ ምኞት ልክ በሁለተኛው ትእዛዝ በላይም በሰማይ በታችም በምድር ለማናቸውም ምስል ለራስ አታድርግ አትስገድላቸውም አታምልካቸውም ብሎ ያለውን የእግዚአብሔርን ትእዛዝ ምኞት ይላል ጣዖትን ማምለክ የሆነ መጎምጀት ነው እግዚአብሔርን ቦታ ወይም ከእግዚአብሔር በላይ አስቀድመን የምንወደው የምንመኘው የምንጎመጅለት ለዛም ደግሞ የምንጋደልለት ነገር ሁሉ ጣዖት ማምለክ ነው ለዚህም ነው ጳውሎስ ክፉ የሆነ ምኞት ምኞት ጸንሳ ኃጢአትን ትወልዳለች ኃጢአትም ካደገች በኋላ ሞተን ታመጣለች እንደሚለው ያዕቆብ በመጽሐፉ በያዕቆብ ምዕራፍ አንድ ላይ ልክ እንደዛ ሁሉ ምኞት ክፉ የሆነ ምኞት ክፉ የሆነ የባልንጀራችንን የሆነ ነገር የምንመኘው ምኞት ጣዖትን ማምለክ እንደሆነ በቆላሲያስ ምዕራፍ ሶስት ላይ ተመልክተናል እንደዚሁም በተጨማሪ ወደ ኤፌሶን ምዕራፍ አምስት ላይ ሄደን ስናነብሳለን በቁጥር አምስት ላይ ይህንን ኦወቁ በማለት እንደዚሁ ለኤፌሶን ሰዎች ጳውሎስ ይህንኑ ነገር ሲያብራራላቸው በደብዳቤው እናነባለን ይህንን ወቁ አመንዘራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣውትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ስለዚህ የሚመኝ ሰው በመመኘት ብቻ ራሱንም ሌሎችንም የሚጎዳ ሳይሆን በተጠራለት እንዲድን በታሰበለት ከጭለማው አለም ወደ ፍቅሩ የልጅ መንግስት ወደ ፈለሰለት የእግዚአብሔር መንግስት ውስጥ እንኳን ርስት የለውም ለምን በምኞቱ ምክንያት እርሱም ያ መመኘት እርሱም ጣውት ማምለክ ተደርጎ በመጽሐፍ ቅዱስ ስለሚቆጠር በአጭር አማርኛ ኃጢአት ነው መመኘት ክፉ የሆነ ምኞት ሁሉ ክፉ ከሆነ ልባችን ተጸንሶ ሲወጣ እያረከሰን ስለሆነ ለወንድማችን ለባልንጀራችን ለእህታችን ያላቸው ነገሮች በሙሉ ለእኛ እንዲሆንልን እየተመኘን ያው ምኞት የሚጸነሰው በሀሳብ ደረጃ ነው ከዚ የጊዜ ጉዳይ ነው እንጂ ክፉ ነገር ለማድረግ ማንነታችን ወደኋላ መለስምና አይመለስም ና ጣዖት ማምለክ ነው ይህንን ስታደርጉ ደግሞ እወቁ ይላቸዋል የኤፌሶኑን ሰዎች በእግዚአብሔር መንግስት አንዳች ርስት የላችሁ እንደዚህ ከሆነ ታዲያ ይህ ክፉ የሆነ ምኞት መቼን የተጀመረው ለሰው ልጆች በሙሉ እንዲደርስ የሰውም ደግሞ ፍላጎቱና ምኞቱ በምኞቱ ላይ ብቻ ያጠነጠነና የተሽከረከረ እንዲሆን መቼ ነው ምኞት የተጀመረው ብለን ብንጠይቅ ቅድም ባነበብ ነው በዘ ፍጥረት ምዕራፍ 3 ቁጥር 6 ላይ መነሻው የት እንደሆነ እናነባለን እንግዲህ ዳቢሎስ ከሴቲቱ ጋር በነበረው በዚህ ንግግሩ ውስጥ ከራሱ የሆነውን ምኞት ወደ ሴቲቱ በሀሳብ ደረጃ እንዳስተላለፍባት ሴቲቱም ደግሞ ከዳዊሎስ ጋር በነበራት ንግግር ውስጥ ለካ እግዚአብሔር የከለከለን ነገር ነበረ ብላ ማሰብ እንደጀመረች ከዛም ዛፉም መመልከት ከዚህ በፊት ተመልክተው በማታየው እይታ ማየት እንደጀመረች ያን ጊዜ እንዳማራት ለመብላትም ደግሞ የሚያስጎመጅ ሆኖ እንደቀረበላት ለጥበብምና ለማስተዋልም ደግሞ መልካም እንደሆነ በራሷ ጋር ከራሷ ጋር ለራሷ ተማክራ እንደወሰነች ከዛ እጇን ዘርግታ ፍሬሆን እንደበላች ከዛም ለባሏ እንደሰጠችው ባሏም ከእርሷ ጋር እንደበላ እና እንደተባበረ እናያለን የዚህ ሁሉ ክፉ ምኞት ጠንሳሹ ዲያብሎስ ነው እሱ በመጀመሪያ ከእግዚአብሔር ጋር እመስላለውኝ እግዚአብሔርን እማሰላለውኝ እርሱን ገድዬ እኔ በሱ ዙፋን ላይ ቀመጣለውኝ መንግስቴንና ወይም ስልጣኔን ወይም እኔነቴን ከከዋክብት ሁሉ በላይ አደርጋለሁ የሚል ምኞት በውስጡ ነበረው ያ ምኞቱ በዝቅኤል 14 ላይ እንደሚናገረው ወደ ምድር እንደጣለው እግዚአብሔርን ክብር ከሚሸፍንበት ቦታ እንዴት አድርጎ እንደወረደ ራይ ምዕራፍ 12 ላይ ደግሞ ከነበረበት ከሰማዊ ስፍራ ወደ ምድር እንደተጣለ ጥቂት ጊዜ ቀርቶት በቁጣ እንደመጣ ይናገራል ይህ ምኞቱ ክፉ የሆነው ምኞቱ ክፉ የሆነው ሀሳቡ አምላክን ገሎ በአምላክ ቦታ የመቀመጥ ጥንስስ ሀሳቡ ምን አይነት ጉዳት እንዳመጣበት ስለሚያውቅ ሴቲቱንም ከዚሁ ክፉ ሀሳቡ ሀሳብን ከተተባት እሷም ተመኘች የአማረ እንደሆነ አየች እጇን ዘረጋች ተጎመጀች በላች ጥበብ ነው መልካም ነው አለች ተማከረች ከራሷ ጋር ለራሷ ወሰነች እሷ መብላቷ ሳያንስ ባሏን አበላችሁ እሱም በላ እንግዲህ የክፋት ሁሉ መጠንሰሻው ያን ጊዜ እንደሆነ እንመለከታለን ከዛን ጊዜ ጀምሮ በዘመናችን ኢየሱስ ክርስቶስ መቶ ለሁሉም እንደ ስራው እንደ ዋጋው እስኪከፍልና የኃጢአት ፍጻሜው እስኪያገኝ ድረስ ምኞት ለሰው ልጆች ተረፈ መጽሐፍ ቅዱሳችን የተወሰኑትን ሰዎች እያነሳን በመመኘታቸው ምክንያት ምን ደረሰባቸው ብለን ብንል መጽሐፍ ቅዱሳችን ከበቂ በላይ የሆነ መረጃ ይሰጠናል ለምሳሌ ኢያሱ ምዕራፍ ሰባት ቁጥር 11 12 ከዛ ደግሞ ከ 2 እስከ 21 ብታነቡት እግዚአብሔር አትውሰዱ አትንኩ እንዳታደርጉ ካለው እርም ነገር አካን ደብቆ ለራሱ በማስቀረቱ ምክንያት እስራኤል እንዴት አይነት ሽንፈት በጣላቶቻቸው ፊት እንደደረሰባቸው እያሱም ደግሞ በእግዚአብሔር ፊት ልብሱን ቀዶ ሲቀርብ አትቅደድ አታልቅስ አትጩ ተላልፏል እስራኤል በድሏል እስራኤል በማለት በአካም በደል ምክንያት ህዝበ እስራኤል እንዴት አይነት ጉዳት እንደደረሰበት እናያለን ከዛ ደግሞ ይሁዳን ተመልከቱታ የአስቆረቱ ይሁዳ ገንዘብን ወዳጅ ገንዘብ ያዥን ቢሆንም ግን እጁን እየሰነዘረ ከቀረቲቱ ለራሱ የሚያስቀር በራሱ ምኞትና ምኞት ላይ ብቻ የሚያጠነጥን ማንነት ስለነበረው ክፉ ምኞት ስለነበረው ኢየሱስ ክርስቶስን በሰላሳ ብር እንዴት አድርጎ እንደሸጠው ዮሐንስ ምዕራፍ 12 ከቁጥር 4 እስከ 6 እንደዚሁም ደግሞ ማቴዎስ በጻፈው ወንጌል ላይ ከምዕራፍ 26 ቁጥ 14 16 ድረስ ሲነበብ እናገኛለን እሱ ብቻ አይደለም ሰለሞንም ያስጠነቅቀናል ለምሳሌ በምሳሌ ምዕራፍ 15 ቁጥር 27 ላይ ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል መማለጃን የሚጠላ ግን በህይወት ይኖራል በማለት ከራሱ ልምድ አኳያ ምክርን ይሰጠናል ከዛም ሲቀጥል በመክብብ ምዕራፍ አምስት ቁጥር አስር ይኸው ሰለሞን ብርን የሚወድ ሰው ብርን አይጠግብም ባለጠግነትን የሚወድ ትርፉን አይጠግብም ይህም ደግሞ ከንቱ ነው በማለት እሱ ለሮጠበት ዘመን በሙሉ ንፋስን እንደመከተል ውሃ የሌለውን ዳመና እንደመከተል እንደሆነ ምኞቱ ተመኝቶ አካብቶ አከማችቶ ምንም ነገር እንዳልጠገበና መርካት የሚቻለው በእግዚአብሔርና ከእግዚአብሔር ብቻ በሆነ ነገር ላይ እንደሆነ ስላስተዋለ እንደዚህ ጽፎ ሲመክረን እናገኛለን በአንደኛ ጢሞቴዎስ ምዕራፍ ስድስት ቁጥር 9 ና 10 ላይ መጽሐፍ ቅዱሳችን መፍትሄው ምንድን ነው ለሚለው ጥያቄ የሚቀጥሉትን ሶስት ነጥቦች ከመመልከታችን በፊት አንደኛ ጢሞቴዎስ ምዕራፍ ስድስት ቁጥር 9 እና እናንብብ ዳሮ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰነፍ በሚጎዳም በብዙ ምኞትና ፈተና በወጥ መድም ይወድቃሉ ገንዘብ መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው ከሃይማኖት ወይም ከእምነት ተሳስተው በብዙ ስቃይ ራሳቸውን ወጉ በማለት ይመክረናል እንግዲህ ገንዘብ መመኘትና መውደድና ለገንዘብ መስራት ሁለቱ የተለያየ ነው ጊዜያችን ስላልሆነ ይህንን ለማብራራት ምናልባት በሌላ ጊዜ እንመለከተዋለን ነገር ግን ጳውሎስ እየመከረ ያለው በጢሞቴዎስ በኩል አድርጎ ለዚህ ምድራዊ ለሆነ ለሚፈርስ ለሚያልፍ ነገር ሰዎች ከእምነት ተሳስተው እንዲወድቁ ከሚያደርገው ዋና ምክንያት አንዱ ለገንዘብ ያለን ፍቅር ነው ለገንዘብ ሞቼ ተገኝቼ ተገንዤ የምንለው ክፉ የሆነ በቃ መስመር የለቀቀ ምኞታችን እንደሆነ እናያለን በሌላም ቦታ ላይ እንደዚሁ ዳዊት በመመኘቱ ምክንያት ምን አይነት ጉዳት እንደደረሰበት በሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 እስከ 4 ድረስ ታነቦ ታገኛላችሁ ታሪኩን እንደምናቀው ዳዊት በቤተሰገነቱ ላይ የዞረ ረፍት እያደረገ በነበረበት ሰዓት ቤርሳቤን አድርጎ እንዴት እንዳያት ከዛ በኋላ የማን ሚስት እንደሆነች እንዳጣራ ነገር ግን ከምኞቱ የተነሳ እንዴት አድርጎ ባሏን አስገድሎ የራሱ እንዳደረጋት ወዘተ ታሪኩን ስናነበው እናገኛለና ምኞት እስከምን ድረስ ሊጎትተንና ሊገፋን እንደሚችል መመኘት ምን አይነት ኃይለኛ ሀሳብ እንደሆነ ምንጩም ከማን እንደሆነ ከየትኛውም ልባችን ተርፎ እንደሚያወጣው እናነባለን እናገኛለን እሱ ብቻ አይደለም አሀብንም መመልከት እንችላለን እንዴት የጎረቤቱን የናቦቴን የወይኑን ቦታ ለራሱን ለመውሰድ ስለፈለገ በእንዴት አይነት ክፋት አጥምዶ እንዴት እንዳደረገበት በአንደኛ ነገስ ምዕራፍ 21 ከቁጥር አንድ እስከ ስድስት ድረስ እናነባለን እንግዲህ እስካሁን ድረስ የዘረዘርናቸውን ስሮች ሰዎች መዘርዘር ያስፈለገ ምንድን ነው መመኘት በህጉ ላይ አትመኝ የባልንጀራህ የሆነውን ነገር አትመኝ ሚስቱንም ሎሌውንም ገረዱንም በሬውንም አህያውንም የለባልንጀራ የሆነውን ገንዘብ ማናቸውንም ነገር አትመኝ ብሎ እግዚአብሔር በህጉ ሲጽፈው ሳለ ምክንያት ስላለው ነው እግዚአብሔር ያለ ምክንያት አንዳች ነገር አያደርግም አመፅም ላይ እግዚአብሔር ለባሪያዎቹ ሳይገልጽና ሳያሳስብ አንዳሽ ነገር አያደርግም ክፉ ኬት እንደጀመረ ጀማሪው ማን እንደሆነ ተናገረ በቃሉ አሁን ደግሞ በህግ ሰጣቸው እንዳይመኙ ባልንጀሮቻቸውን እንዳይበድሉ የባልንጀራቸውን ንብረትና ሀብት ሚስቱንም ያለውንም ነገር ሁሉ እንዳይመኙ ምኞት ክፉ እንደሆነ በጸነሰ ጊዜ ኃጢአትን እንደሚወልድ ኃጢአት ባደገ ጊዜ ደግሞ ሞትን ሊያመጣ እንደሚችል ከሔዋን አሁንም ደግሞ ከነ ዳዊት ከሌሎቹም ሰዎች እየጠቃቀስን መማር ያስፈለገን በዘመናችን ምናልባት በክፉ ምኞት ልባችን ጸንሶ እያረገዘ ሞትን ለወልጅ የተዘጋጀ ማንነት ካለን ከቃሉ ተምረን እና ሰምተን መመለስ እንዲሆንልን ነው እንዳንመኝ እንድንጠበቅ ዳዊት እንዳለ ህግህ ለእግሬ መብራት ለመንገዴም ብርሃን ነው ስለሚል እንዳንስት በምኞት ተጠልፈን እንዳንወድቅ ክፉ ስንመኝ ውጤቱ ምን እንደሆነ መጽሐፍ ቅዱስ እየነገረን ስላለ በፊታችን የህይወትና የሞት መንገድ እንደተቀመጠ ህይወትን እንድንመርጥ ነው እንግዲህ እያጠናን ያለ ነው መፍትሄው ታዲያ ምንድን ነው እንግዲህ ምኞት ከየት እንደጀመረ ቤት እንደሚጸነስ ምንጩ ማን እንደሆነ መመኘት ክፉ መመኘት ውጤቱ ምን እንደሆነ ከተነጋገርን መፍትሄውን ሳንናገር ማለፍ የማይቻል ነገር ስለሆነ መፍትሄውን መዘርዘር ግድ ስለሚልን የሚቀሩትን ሶስት ነጥቦች በመፍትሄነት ደረጃ በማስቀመጥ የዛሬውን አገልግሎት ወደ ፍጻሜ ለማምጣት ወዳለኝ መፍትሄ ቁጥር አንድ ወደ ፊልጵስዎስ ሰዎች ምዕራፍ አራት ቁጥር 11 እና 12 መፍትሄው ይበቃኛል ማለት ነው ቁጥር አንድ ያለኝ ይበቃኛል መጥገብንም፣ መራብንም መልበስንም ማግኘትንም ሁሉንም አውቅ ያለው ግን አሁን ያለውበት ደረጃ ይበቃኛል ባለን ነገር ይበቃኛል መማርን በእግዚአብሔር ማንነት ላይ መተማመንን መደላደልን መማር ምን ይላል ቃሉ እንደዚህ ይነበባል ይህን ስል ስለ ጉድለት አልለም የምኖርበት ኑሮ ይበቃኛል ማለትን ተምር ያለውና መዋረድንም አውቃለሁ መብዛትንም አውቃለሁ በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልንም ተምር ያለሁ ስለዚህ ቁጥር አንድ ለክፉ ምኞት መፍትሄው ወይም በእንግሊዝኛው አንትዶት ይበቃኛል ነው በቃ ያለን ነገር ከእግዚአብሔር የተሰጠን ነገር ይኑራችሁ ብሎ የፈቀደልን ነገር ይበቃናል ከመጎምጀት የባልንጀራችንን ንብረት ለራሳችን እንዲሆን ክፉ ከመመኘት መፍትሄ ይሰጠናል ይበቃኛል ብሎ ማረፍ ሁለተኛው መፍትሄ መስጠትና ማካፈል ካለን ከበዛልን ነገር ሳይሆን የምንቸረው ሁለት ቢኖረን አንዱን በመስጠት ይሄ ክፉ ከሆነው ምኞት መዳን እንችላለን አብዝተን ባከማቸን ቁጥር ስግብግብነት አይበቃኝም ማለትን ስለሆነ የሚያተርፈው ና የሚወልደው ስናካፍል ግን እንደተከፈለልንና እንደተሰጠን የዘላለም ህይወት እንደዚሁ በማካፈል በረከት እናገኛለን ምን ይላል አንደኛ ጢሞቴዎስ ምዕራፍ እውነተኛውን ህይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካምን መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ላካፍሉ የተዘጋጁ እንዲሆኑ ምከራቸው ጳውሎስ በጢሞቴዎስ በኩል አድርጎ አሳስባቸው አማኞችን ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ በበጎም ስራ ደግሞ ባለጠጎች እንዲሆኑ ምከራቸው ስለዚህ ስግብግብ ከሆነ ክፉ ምኞት ሁለተኛው መፍትሄ ማካፈል መስጠት በበጎ ስራ መትጋት ሌሎችን ለመርዳት መትጋት መፍትሄ ይሆናል መፍትሄ ቁጥር ሶስት በእምነት ወይም በተስፋ መጽናት ነው እግዚአብሔር የሰጠኝ ነገር የሰጠኝ እንዲኖረኝ ስለፈቀደ ነው ይበቃኛል በሱ አምናለውኝ በሱ የምተማመናለውኝ ከዚህ በላይ እንዲኖረኝ ከፈቀደ እግዚአብሔር ያደርገዋል አንዳች ያሳጣኝ ዘንድ የማይችል አምላክ ነው ዳዊት በመዝሙር 23 ላይ እንዳለ እግዚአብሔር ረኛዬ ነው የሚያሳጣኝ ምንም ነገር የለም እንዳለ እንደዚሁ በእምነት በእግዚአብሔር ላይ መደላደል ሁለት ጥቅሶችን በማንበብ ይህንን ለማብራራት ልሞከር አንደኛው አንደኛ ጢሞቴዎስ 6 ቁጥር 17 ነው በአሁኑ ዘመን ባለጠጎች የሆኑት የትቢት ነገር እያሰቡ ደስም እንዲለን ሁሉን አትርፎ በሚሰጠን በህያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው በሚያልፍ ነገር ሳይሆን በማያልፈው ነገር ተስፋ እንድናደርግ እንጂ በሚያልፈው ነገር ብቻ ተስፋ እንዳናደርግ ጳውሎስ ሲያሳስበን እናያለን ከዛ ደግሞ ዕብራውያን 11 ቁጥር ስድስት ላይ ያለ እምነት ደስ ማሰኘት አይቻለም ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ስለዚህስ ያለኝ ነገር እንዲኖረኝ የተፈቀደልኝ እግዚአብሔር ይሁን ስላል እንጂ በራሴ ጥበብ በራሴ ጉልበት ያመጣውት አይደለም ሊመስለን ይችላል ስለ ጣረንና ስለለፋን ይህ ሁሉ ነገር የሆነልን እንደሚያምን ሰው እግዚአብሔር አባቴ ነው ብሎ ግን እንደሚከተል ሰው የሆነልን ነገር ሁሉ የሆነልን ከእግዚአብሔር መልካምነት የተነሳ ነው ቃሉ እንደሚለው እግዚአብሔር እጁን ይዘረጋል ህይወት ላለው ሁሉ ምግብን ይመግባል ስለሚል ይህንን ስናምን ከእግዚአብሔር ተችሮት እንደሆነ የሆነልን ነገር ሁሉ የሆነልን ስለዚህስ የዛሬው ትምህርታችን በህጉ ላይ እንደተጻፈ ከክፉ ምኞት እንድንርቅ። በመልካም ምኞት እንድንያዝ ክፉ መነሻው ከጠላት ዲያብሎስ እንደሆነ የቀደሙትን ወላጆቻችንን እንዳታለለ ሁሉ ዛሬም ያው ማታለሉ ከመበርታት ውጪ ጉልበት ይዞ ከመስራት ውጪ እንዳላነሰ ጉልበቱ የማታለሉ ጉልበት እንዳላነሰ እንመለከታለን ብዙዎችን የቀደሙትን ስሞቻቸውን እየጠቀስን ያጠናናቸውን ሰዎች እንደተመለከት ነው እነሱን ካሳሳተ እኛንም ሊያሳስተን የማይችልበት ሌላ ምንም ምክንያት የለውም እና ከክፉ ምኞት እንድንርቅ ህጎ አትመኝ እንዳለ የባልንጀራችንን ነገር ከመመኘት እንድንተርፍ ከዛ ውጪ እግዚአብሔር በቃሉ መፍትሄ ይሆናል ብሎ የሰጠውን ነገር እንድንከተል ይበቃኛል ማለትን እንድንማር ማካፈልን እንድንማር እኛም ህይወት የተረፈልን ተካፍሎ ኢየሱስ ክርስቶስ ህይወትን አካፍሎ ማንነቱን ቆርሶ ስለሆነ እኛም እግዚአብሔር ባርኮ ከሰጠን ነገር ማካፈልን እንድንማር ያለኝ ነገር ይበቃኛል ማለትን እንድንማር ከሁሉ በላይ ደግሞ እግዚአብሔርን ተስፋ በማድረግ በእርሱ እንድናምንና እንድንጸና እንድንረጋጋ የዛሬው ትምህርት ያስተምረናል እግዚአብሔር አምላካችንን እጅግ አርገን እናመሰግናለን ስለነበረን ጊዜ እንግዲህ ባለፉት አስር ቀናት የእግዚአብሔርን ህግ እንደዚህ በሚመስል ሁኔታ ነው ያጠና ነው አሁንም አጽንቶት ሰተን የምንናገረው ነገር የእግዚአብሔር ህግ ፍጹም ነው ቅን ነው ሰውን ጠይባን ህጻናትን ጠይባን እንደሚያደርግ ሁሉ በዘመናችን ጳውሎስን በሮሜ ምዕራፍ ሰባት ላይ እንግዲህ ምን እንላለን ምዕራፍ ሰባት ቁጥር ሰባት ላይ እንግዲህ ምን እንላለን ህግ ኃጢአት ነውን አይደለም ነገር ግን በህግ ባይሆን ኃጢአትን ባላወቅኩ ነበር ህጉ አትመኝ ባላለ ምኞትን ባላወቅኩ ነበርና ኃጢአት ግን ምክንያት አግኝቶ ምኞቱን ሁሉ በትእዛዝ ሰራብኝ ኃጢአት ያለ ህግ ሙት ነውና ቁጥር 12 ስለዚህ ህጉ ቅዱስ ነው ትእዛዛቱም ቅድስትና ጻድቅ በጎምናት በማለት ይናገራል ስለዚህ ህጉን ስንተነትን ሳለ በአንዳንዶች ዘንድ ባለማስተዋል እንደሚነገረው ህጉ መስቀል ላይ ተቸንክሯል ተወግዷል ከህግ በታች አይደለንም ከጸጋ በታች ነን ስለዚህ ህጋ መጠበቅ አያስፈልገንም እያሉ እንደሚተነትኑት አይነት ሀሳብ እንዳይዘን ነገር ግን ህጉ መንፈሳዊ ነው ቅድስት በጎምናት ብሎ አሁን ጳውሎስ በሮሜ ምዕራፍ ሰባት ላይ እንደጻፈልን ላለፉት አስር ቀናት እንግዲህ እየመረመርን የነበረው የህጉን አስፈላጊነት በዚህ ዘመንም ለምንኖር አማኞች ህጎ አስፈላጊ ነው ለምንሄድበት የእምነት ጉዞ እግሮቻችን ተሰናክለው እንዳይወድቁ በብርሃንነት ሊመራን ወደ ግራም ወደ ቀኝም እንዳንል ሊጠብቀን የሚችል ሕያው የሆነ የእግዚአብሔር ማንነት መገለጫ የፍቅሩ መገለጫ እግዚአብሔርን መውደዳችንን እንዴት አድርገን እንደምንገልጽ ባልንጀራችንን እንዴት አድርገን እንደምንወድ የምንገልጽበት መመሪያ ነው እና ያንን ነው ስንመለከት የከረም ነው ለነበረን ጊዜ እግዚአብሔር ይመስገን ይህንን መልካም ሰዓት በጸሎት እንደመድማለን እንጸልኝ እግዚአብሔር ቸር እግዚአብሔር ማህሪ እግዚአብሔር አዋቂ ለስልጣንህ ለአምላክነትህ ለአባትነትህ ጊዜ ቦታ ገደብ የሌለ። እውነተኛ አምላክ የምትመለክ አንተ ብቻ ምትወደድ አንተ ብቻ ምትፈቀር አንተ ብቻ ፈጣሪ እግዚአብሔር አንተ ብቻ መሆንህን በቃለ ስላስተማርከን ይህንን ሚስጥር ስለገለስክልን እናመሰግናለን እግዚአብሔር የዘላን ለማባት ከክፉ ምኞት ጠብቀን የባልንጀራችንን ንብረት ሀብቱን ንብረቱን ከመመኘት አድነን የክፉ ምኞት ሁሉ ጥንሰሻው ጠላታችን ዳይቢሎስ መሆኑን በማወቅ ልባችንን ለአንተ አሳልፈን እንሰጣለን ከክፉ ምኞት እንድትጠብቀን ራሳችን እንዳወጋ ተሰናክላን ከእምነት እንዳንርቅ የምኞት ሁሉ መጠንሰሻው ኃጢአት እንደሆነ ኃጢአትም አድጎ ሞትን እንዳያመጣብን በቃል ላይ ምስክሮችን አስቀምጠልን እኛም ከነሱ ተምረን ከክፉ ምኞት እንድንርቅ እንዳስተማርከን እንዲሁ እንደ ቃለ መታዘዝ እንዲሆንልን እርዳን ጸጋ ስለሚያግዘን እናመሰግናለን ላለፉት አስር ቀናትም ስላስተማርከን ህግህ እናመሰግናለን በዚህ መመሪያ መሰረት ጌታ ሆይ ወደ ግራም ወደ ቀኝም ሳንል በእምነትና በተስፋ ጸንተን አንተ በመራህን በቀጭኗ መንገድ ላይ መጓዝ እንድንችል አንተ እርዳን እግዚአብሔር አባት ሆይ እጅግ ስለሁሉም ስለ ነገር ክብር ምስጋና ውዳሴ ለስም ይሁን ይህንን ሁሉ ጸለይን በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን መልካም ወገኖቼ ለነበረን ጊዜ እግዚአብሔርን ጭጋድገን ገን እናመሰግናለን እግዚአብሔር ወዶእና ፈቅዶ ደግሞ በሌላ በተመሳሳይ ፕሮግራም እስክንገናኝ ድረስ ካለው በት ከዚሁ ከለንደን ታምራት ኃይል ነኝ የእግዚአብሔር ቸርነት ጥበቃው ሰላሙ ከእናንተ ጋር ይሁን እያልኩኝ ለጊዜው ሰናበታችኋለውኝ የእግዚአብሔር ሰላም ከናንተ ጋር ይሁን ተባረኩ ሰላም እንገናኝ